በጌታ በኢየሱስ ክርስቶስ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን አላችሁልን? የጌታ ሰላም ባላችሁበት እናንተ ይሁንላለን። በተለያየ ሚዲያ ማራጭ በሶሻል ሚዲያ በፌስቡክዎቻችንና በዩቲዩብ የምትመለከቱን አልማጭ ተመልካቾቻችን እንደዚሁም በቴሌቪዥን በቀጥታ ይሄን ፕሮግራም የምትከታተሉ ሁላችሁንም ባላችሁበት ሰላም ስንላችሁ እጅግ በጣም ደስ ይላል ነው። ይህ ከሆፕ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው የሆፕ እንግዳ ልዩ መሰናዷችን ነው። በጌታ የተወደዳችሁ በሚኖርን ፕሮግራም እንደምትባረኩ ተስፋ እያደረግን እስከ ፍጻሜው ድረስ አብራችሁን ዘለቁ ስንል በጌታ ፍቅር እንጠይቃችኋለን። ምናልባት አስተያየት ጥቆማ ጥያቄዎች ቢኖራችሁ ከፊል ለፊታችሁ በመታያቸው አድራሻዎች በተመቻችሁ ልታደርሱን ትችላላችሁ። ይህን ስለምታረጉ ደግሞ እጅግ በጣም እናመሰግናችኋለን። እግዚአብሔር ይባርካችሁ። በሆፕ እንግዳ ልዩ መሰናዷችን በተለየ ሁኔታ እንግዶችን ወደ እናንተ ይዘን በመቅረብ እግዚአብሔር በሕይወታቸው ያደረገውን በተግባር ተፈትኖ ያለፉበትን ሕይወታቸውን እንደዚሁም ደግሞ የተለያዩ ባለሙያዎችንም እየጋበዝን መልካም የሆነ በረከትን የምናገኝበት ልዩ መሰናዶ ነው። ስለዚህ እንደምትባረኩ ተስፋ እያደረግን ነው። አሁንም ከኛ ጋር ዝለቁ የምንላችሁ ፕሮግራም በማዘጋጀት ወደ እናንተ የማቀርበው ስንታይ ክዳኔ ሲሆን ከካሜራ በጀርባ ደግሞ ቴክኒሻኖች ተፍተፍ እያሉ ነው። ወንድማችን አሸናፊ ታደሰ፣ ጥላሁን ሸዋለማና ኤፍሬም ታደሰ አሉ። እነሱም እግዚአብሔር ይባርካችሁ ማለት ፈልጋለሁ። እናንተም ባላችሁበት በተለያየ ዓለም ጫፍ ላይ ሆናችሁ በተለያየ ሚዲያ አማራጭ ደግሞ እየተከታተላችሁን ስላላችሁ እጅግ በጣም እናመሰግናችኋለን። ዛሬ በተለየ ሁኔታ በስራ አጋጣሚ ወደ ሐዋሳ ለተጉዘን ነበርና እዛ መናሃሪያ ሰባተኛ ቀን አድቬንቲስት ቤተክርስቲያን ተገኝተን በዛ ዙሪያ ካገኘናቸው እንግዶች ጋር ቆይታ እያደረግን ያለንበትን ስቱዲዮ ነው የምትመለከቱት። ዛሬ በተለየ ሁኔታ እንግዳ ይዤላችሁ ቀርብ ያለው እንግዳችን ስሟን ታስተዋውቀን እጋብዛለሁ። መጀመሪያ ግን ፈቃደኛ ሆነሽ ጊዜሽን መስዋዕት አድርገሽ በተግባር የተፈተነ የህይወት ልምድሽን ልታካፍይን ፈቃደኛ ስለሆንሽ በጣም ነው እናመሰግነው። እግዚአብሔር ይባርክሽ፣ እንኳን ደህና መጣሽ። ለተመልካቾቻችን እስቲ ራስሽን አስተዋውቂ። በመጀመሪያ ለዚህ ፕሮግራም ስለጋበዛችሁኝ እናንተን እጅግ አድርጌ አመሰግናለሁ። ስሜ ውቢት ዘካርያስ እባላለሁ። የምኖረው በሐዋሳ ከተማ ነው። እናም የውቢት ኤሌክትሪክ ኤንድ ኤሌክትሮሜካኒካል ስራ ተቋራጭ እና የወገግታ ድርጅት ባለቤት ነኝ። የማገለግለው በታቦር ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው። ይህን ይመስላል። እግዚአብሔር ይባርክሽ ውቢት፣ በጣም ነው የምናመሰግነው ከኛ ጋር ቆይታ ለማድረግ ፈቃደኛም ስለሆንሽ በድጋሚ በጣም ነው የማመሰግነው። እንግዲህ ዛሬ በተለየ ሁኔታ በቀደም ዕለት ያየሁትን ነገር እንደመነሻ አድርጌ ነው ማንሳት የምፈልገው እና የሐዋሳ ታቦር ሰባተኛ ቀን አድቬንቲስት ቤተክርስቲያን የህንፃ ምረቃ ተደርጎ ነበር እና በዛ ፕሮግራም ላይ እውቅና ተሰጥቶ እግዚአብሔር ይባርካችሁ ላደረጋችሁት አስተዋጽኦ ተብሎ ብዙ ሰዎች ሲጠሩ ነበር እና ከነዛ መካከል በጣም ወጣት እህት ስሟ ተጠርቶ አየውና አንቺ ነበርሽ እና ምክንያቱ ምን ነበር? ምንድን ነበረ ያን ሰርተፍኬት እንዲሰጥሽ ያደረገው? ያ ሰርተፍኬት የተሰጠኝ ምክንያት የታቦር ሰባተኛ ቀን አድቬንቲስት ቤተክርስቲያን ህንፃው በሚሰራበት ሙሉ ኤሌክትሪካል ዲዛይኑን እና ስራውን በሙያዬ አገልግያለሁ። ይሄ ነው። በዛ ምክንያት ነው? በዛ ምክንያት ነው። አዎ፣ እኔ በጣም ነው የገረመኝ። ማለት እዛም ጠቀስ አድርገውታል የሚሰጡ ሰዎች እና በተለይ ኤሌክትሪክ እዛ ብቻም ሳይሆን በዚህ ሐዋሳ ላይ ባሉ ቤተክርስቲያኖች ላይ የሚሰሩ የኤሌክትሪካል ነገሮችን ያው እንግዲህ ካምፓኒ ሙያሽም ነው እና በዛ በጣም ታገለግያለሽ እና ስሰማ በጣም ነው ደስ ያለኝ። ነው ከምን የተነሳ ነው? ብዙ ሰዎች የሉም እንደዚህ ብዬ አስባለሁ። ሙያው እያላቸው በተለያየ ስራ መወጣጠር ትንሽ ብቅ ብሎ ይሄድ ይሆናል እንጂ እንደዚህ ሙሉን ኃላፊነት ወስዶ እስከ ማሰራት ብዙ የሉም እና ይሄ ከምን የመነጨ ነው? ይሄ የመነጨው ያው እግዚአብሔር ነው እውቀትን የሚሰጥክ። ምድራዊ ነገሮችን በማድረግ ጊዜ ልታጣ ትችላለህ፣ ግን ያው ዞሮ ዞሮ ምድራዊ ነገሮች ትተን የምንሄዳቸው ነገሮች ናቸው። አንዳንዴ ተከፍሎም ብቻ አይደለም አንዳንድ ነገሮችን መስራት ያለበት። ይሄ የራሴ አመለካከት ነው። ባይከፈልክም
متسرعون أجر منور على البيت زي ما درلي لا سلا تكفلك وي يهون أنجبي سلا متاعين سايحون باوستك يهون أستوى زوار أدرجك مالف لا بيت كريستيانو لا هبرة تسابو ميت أكمل نجار أرجع مالف يميلون استساسب سلا مدققنا نادمو بتج أماري يا أوقاتن دومي ستة أخبار أوقاتن براساتن ترت وي براساتن مالت أني سلا شال كسايهون فتاري أوقاتن سلا ستين يعني النجار يعني النجار دومي تستين النجار دومو ندستوتا لا سويت مستتعلب يا دومو بتأم ገንዘብን ከመታገኘው በላይ ያስደስታ ለዛ ነው ቤተክርስቲያንሽ ላይ ዲዛይንም ሆነ የሚያስፈልገውን የሚሰሩበትን የኤሌክትሪክ ቃዎች ድጋፍ ሳረክ ያለምንም ክፍያ መስራት የምፈልገው ምክንያቱም ያው ለመኖር በርግጥ ገንዘብ ያስፈልጋል ግን አንዳንድ ደግሞ ገንዘብን ባይከፈልክ መታደርገው ነገር እዚህ ምድር ላይ ሊኖርህ ይገባል ያንን ከዛ ተነስቼ ነው አዎ ማለት አሁን አንቺ ስትናገሪ እኔ ወደ ኋላም ለመሄድ እየሞከርኩ ነውና እንደዚህ ብሎ ለማሰብ የሆነ መነሻ ነገር አለ ብዬ አስባለሁ ምክንያቱም እንዳልሽው ነው እኮ እነት እኮ ነው ግን ያን እነት የሆነውን ነገር የሚያደርጉ በጣም ጥቂቶች ናቸው በተለይ ደግሞ አንዳንዶቹ አስተዳደጋቸው አንዳንዶቹ በህይወታቸው ያለፈ ነገር በተለይ ከእግዚአብሔር ጋራ የተለየ ግንኙነት ያላቸው ሰዎች ይሄን አሁን ያልሽውን ነገር ጎልቶ ይታያቸዋል እንደው አንድ ጊዜ በአንድ ቦታ ላይ አንድ ሰው እንደዚህ ኢንተርቪው ሳደርግ ሙሉ ቤተክርስቲያን ነው ያሰራው ሰውዬው እና ምን ጥያቄ ጠየቁት ስንት አወጣ አልኩት እንደው ስንት ስደመር ስንት ግምቱ ስንት ይሆናል አልኩት እንዲህ አየኝና ደግነቱ አላውቀውም ባውቀውም አልነግርህም አለኝ ለምን አልኩት እግዚአብሔር ቆጥሮ አይደለም ይሰጠኝ ስለዚህ እኔ ለእግዚአብሔር የሚያደርገው መቁጠር አልፈልግም ከዛ በኋላ ይሄን ሰውዬ ወደ ኋላ ሄጄ ህይወቱን ስጠይቅ በጣም በተለየ ሁኔታ እግዚአብሔር በህይወቱ እንደነካው የሚያሳይ ነገር ሲናገር ነበርና እንዶ ያንቺ አስተዳደግ ምን ይመስል ይሆን በቤተክርስቲያን ነው ወይ ያደግሽው ለወደ ክርስትናው ጠበቅ ያደረግሽው ከየት የመጣ ነው ከቤተሰብ ነው ወይስ በራስሽ ነው ወይስ ምን መነሻው ምንድነው እኔ በመጀመሪያ ደረጃ እንዲህ እንዳደርግና እንደዚህ እንደሆን ምክንያቶቹ ያ ቤተሰቦቼ አንደኛ ሲያሳድጉኝ በእግዚአብሔር ቤት ነው ያደግኩት ግን ሲያሳድጉኝ የሆነን ስራ ስትሰራ ስታገለግል በቁርጠኝነት ማለት ሙሉ ነገርህን መስጠት እንዳለብህ ተምሬያለሁ አድምቶ መስራት ማለት ከእናቴም ከአባቴም የተማርኩት ያንን ነው ጠንካሮች ነበሩ አዎ ጠንካሮች ናቸው በቃ ነገሮችን የሆነ የምታደርገው ነገር ወይ አለማድረግ ነው ወይ ደግሞ ካደረክ ደግሞ በደምብ ማድረግ የሚለው ነገር ከነሱ ነው የታማርኩት ቤተሰቦቼ ናቸው ከነሱ ያየው ነው ያደኩት በሚያደርጋቸው በለት ተለት በሚኖሩት ኑሮ ከነሱ ነው የታማርኩት ከዛ አገልግሎቶች ነበሩ ቤተክርስቲያን ውስጥ ነሱ ማዘር ታገለግላለች አዘሩን ያው ይሳተፋል ግን እንደ ነው ከነሱ የተቀዳ ነገር አለ ማለት ከነሱ ነው አብዛኛው ማለት የሆነ ነገር ስታረግ በቃ በደም በቁርጠኝነት ማረግ እንዳለብኝ እና ደግሞ ለተፈጠርከው አላማ መኖር እንዳለብኝ ከነሱ ነው ያየው ያደኩት በጣም ደስ የሚል ነው የእንግዲህ አሁን ቀድም እንደነገርሽን የኤሌክትሪካል ኢንጂነሪንግ ነው የተመረቅሽው
እንደው ወደ ኋላ የትምርት ህይወትሽ ምን ይመስል ነበር? የት ነው ሲተመረክሽው የተማርሽው የጨረሽው? ቆይታሽ ምን ይመስል ነበር እዛ? አንደኛ ደረጃ ትምርት ቤት የተማርኩት አድቬንቲስት ነው። ሁለተኛ ደረጃ ትምርት ቤት የተማርኩት ኤስዩኤስ ነው። ዩኒቨርሲቲ ደግሞ ሐዋሳ ዩኒቨርሲቲ የተማርኩት። ይሄ ዝንባሌው ነበር ወደ ኤሌክትሪክ ነገር እንደዚህ ቴክኒካል ነገሮች እንደዚህ ዝንባሌው ነበር በፊት? በፊትም ያው ቤት ውስጥ እንዲህ በደንብ እንትን ብዬ ባልሰራ ግን አንዳንድ ነገሮችን ስታይ አሁን ስፔሻሊ መብራት ሲበራ እንዴት ነው የሚበራው የሚለውን በጣም እንትን ይለኛል። ማለት እንዴት ሆኖ ነው ሚሰራው? በቴሌቪዥን ሰዎች ሲታዩ እንዴት ነው ሚሰራው? ሬዲዮ ስታይ፣ አንዳንድ ኤሌክትሮኒክስ ነገሮችን ስታይ እነዚህ ነገሮች እንዴት ነው ሊሰሩ የሚችሉት የሚለው እንትኑ ነበረኝ። ጥያቄው በጣም አለብኝ። እንዴት ሆኖ ነው ማለት ያው አሁን እዚህ ጋር እየተቀዳን ነው አይደል? ተቀርተን እዚህ ጋር ነገሮች ፕሮሰስድ ሆነው ነው ወደ ሚዲያ የሚቀርቡት። እኚህ ነገሮች እንዴት ነው የሚሆኑት ጥያቄ ስለነበረብኝ አንዳንድ ነገሮችንም እንትን እላለሁ ያው ቤት ውስጥ። ግን ያው ከዛ 12ኛ ክፍል ዩኒቨርሲቲ ስንገባ ኢንጂነሪንግ መረጥኩኝ። ኢንጂነሪንግ የመረጥኩት እና ያገኘሁት ከዛ ባሻገር ደግሞ ተመርጣለሁ። ከኢንጂነሪንግ በኋላ ሲቪል ኤሌክትሪካል እያልክ እኔ ኤሌክትሪካሉን ነው የፈለኩት። ለምን ሞር ያው ዓለማችን ወደ ቴክኖሎጂ ነው የምትሄደው እና ሞር ደስም ይላል። በቃ ውስጥህን እንዴት ነው የሚያስደስት ነገር ውስጤን ስለሚያስደስተኝ እናም ደግሞ አላማዬም በዚህ በቴክኖሎጂው ዘርፍ አንድ አስተዋጽኦ አድርጎ ማለፍ፣ ጥራት ያላቸውን ነገሮች መስራት፣ እነዚህን ነገሮች አላማ አድርጌ ስለነበረ በእንደዛ ነው እንግዲህ የገባሽው። እንደዛ ነው እንደዛ ምክንያት ነው። ቆይታሽ ቆንጆ ነበረ እዛ በዩኒቨርሲቲ? ይሄን ምርጫሽን እንደው በጥያቄ ምልክት ያዩ ሰዎች አልነበሩ? ነበሩ፣ በጣም አሉ። ቻሌንጅም ያደረጉኝ ሰዎች አሉ። ለሴት አይሆንም ቻሌንጅ አለው። ግን ብዙ ጊዜ ያው አንተ አላማ አድርገህ የተነሳኸውን ነገር አይታይም ማለት ብዙ ጊዜ ውጤቱን ነው እንጂ ሰው የሚያየው ፕሮሰሱን አያዩ የሚካሄዱትን። አንተ ውስጥ ልምድ ነው ሰው ሚነሳ የሚመክረው የሚገስጸው ከራሱም ነው። ለአንተም ደግሞ ከማሰብ ነው ትጎዳለክ። ስራው ቻሌንጂንግ ነው። ያው መውጣት መውረድ ሊኖረው ይችላል ስራው ላይ። ስለዚህ ያ ደግሞ ለሴት በቃ ከማዘን የተነሳ ነው። በእርግጥ እኔ እንደ ኔጌቲቭ አላየሁትም። ለእኔ ከማዘንና ለእኔ ከማሰብ የተነሳ ነው። ግን ምንድን ነው አስባለሁ ሁሌ ሌላ ምን ልሆን እችላለሁ ብዬ ሳስብ አይምሮ ውስጥ የሚመጣ ነገር የለም። ስለዚህ ለመሞከርም አስባለሁ ሌላ ስኪልድ የሆነ ነገሮችን። ግን አስቤ ብዙ ነገሮችን ባነብም እንትን ብልም ልሆን የምችለው ነገር አይምሮ ውስጥ አልመጣልኝ። የመጣልኝ ኤሌክትሪካል ኢንጂነር መሆን ነው። ስለዚህ ያንን ነገር በቃ ከግብ ማድረስ አለብኝ ወደሚለው ድምዳሜ ወስጄ ያው ሰዎችም ለእኔ ከማሰብ ለእኔ ከማዘን እንዳልጎዳ የተሻለን ነገር መርጠውልኝ ነው። እንደዛ ነው እንግዲህ። መቼም ያ ሁሉ አለፈ። ከዛ በኋላ ደግሞ ወደ ስራው ዓለም የመምጣት ነገር አለ እና ቀደም ሲል አንቺ እንደተናገርሽው እንግዲህ የሁለት ካምፓኒዎች ደግሞ ባለቤት ወጣት፣ በጣም የሚያስገርም ደስ የሚል ነገር ነው እና
እዚ ደረጃ ላይ ግን ለመدرس አሁን እንግዲህ እስቲ መጀመሪያ ይሄኛው ጥያቄ ከመመለስሽ በፊት ሁለት ሌላ ነገር ላንሳ ወደዚ ደረጃ ከመምጣትሽ በፊት አንደኛ አሁን ያሉሽ ካምፓኒዎች ምንድናቸው እስኪ በታብራሪልን ምንድነው መሰሪው ካምፓኒዎች ምን ይሰራሉ የሚል ነው ወደነሱ ከመምጣትሽ በፊት ግን በፊት ያሳለፍሻቸው ነገሮች እንደዚህ አልጋ ባልጋስ ነበር ወይ እንዴት ነው እዚ ደረጃ ላይ እኛ እንግዲህ እንዳልሽው ቀድም መጨረሻውን ነው ያየነውና አሁን ያለሽበት እንደ ምን ያለ ፕሮሰሱ ግን ምን ይመስል ነበር የሚለው ላነሳ ፈልጌ ነው መጀመሪያ ላይ ተቀጥሬ ሰርቻለሁ ሎካል እንደጨረስኩ ሎካል ኤንጂኦ ላይ ሰላም ቢዝነስ ግሩፕ የሚባል ካምፓኒ ሰርቻለሁ ግን ደስተኛ ነበርኩኝ በቆይታዬ የሥራ ዲሲፕሊንም የተማርኩት እዛ ነው የሥራ ከሥራት ሥራ ዲሲፕሊን እንደሚያስፈልገው በመጀመሪያ የተማርኩት ሰላም ቢዝነስ ግሩፕ ውስጥ ነው ከዛ ግን ያው እሰራለሁ ከዛም ወጥቼ አንዳንድ ኤሌክትሪካል ዲዛይኖችን እቀበላለሁ ማታ ላይ ኮምፒውተር የሚያስተምሩበት ለምን ይሄ ሁሉ ኢንካሚን ከፍ ለማድረግ ነው ኢንካም የሚያስፈልጋል ከፍ ለማድረግ ነው እና እኔ መጀመሪያ ልክ ተመርቄ ስራ ሲዝ የሆነ በቃ ትልቅ ታምር የሚኖረኝ ነው የመሰለኝና ይሄ የሁሉም ሐሳብ እኮ ነው ተመርቆ ሊወጣ የተዘጋጀ ሰው ያለም መጨረሻ ነው የሚመስለው አዎ ከዛ ወደ 3000 ምናምን ብር ነበር የሚከፈለኝ በርግጥ ሰርቪስም አለ ብዙ ወጪ የለብኝም ደስ ብሎኝ ነው ምኖረው ግን እዚህ ምድር ላይ ስትኖር ለራስ ብቻ እንድትበላም አይደል ለሰዎች እንድትተርፍ ያለህን እንድታካፍል ያለህን ግን ለማካፈል እስኪ ኖርህም መጠበቅ የለብህም ካለህ ላይ ነው ማካፈል ያለብህና የስራ ዲሲፕሊኑ ደስ ቢለኝም ግን ገንዘቡ ትንሽ ነው እኔ ለምፈልጋቸው እኔ ለማቀዳቸው ነገሮች አይበቁኝም ስለዚህ ምን አሰብኩኝ ተጨማሪ በትርፍ ሰዓቴ መስራት አሰብኩኝ ከዛ በጣም በቃ እንዴት ልበልክ እስቲ ማለት ሰራ የሆነ ሳሰራ እንደው እንትን ሚልኮ ሆነ ሰይሰው ልጅ እንዴት በቃ ሰራለሁ ከዛም ወጥቼ ሰራለሁ ግን መፈልገውን ያህል ኢንካም ማግኘት አልቻልኩም በዛ ምክንያት ምን አሰብኩኝ በቃ ስራ መልቀቅ የሚለውን በድንገት ነው ያሰብኩት ምንም መቼም ሰዎች ምንም ካምፓኒ ሳይሆን አይከረም ቤት መጣሁና ለአንድ እህቴ አማከርኳት ከዛ ሳማከራት በጣም ብዙ ኤግዛምፕል ነገረችኝ እንትና እንዲኮ እንትና እንዴ አይነ ቢዝነስ ጀምራለሁ ብሎ ከስሮ እንዲ አብዶ በቃ ብዙ ነገር ነገረች ግን እኔ በቃ ከዛ እንትኔን አጣሁ አንድ አመት ከ9 ወር ከሰራ በኋላ እዛ ስራ ቦታ ሲሄድ በጣም ያስጠላኝ በቃ ቦታዬ እንዳል ሆነ ይስማኛል ስራውን ወደዋለሁ በቃ የስራው ዲሲፕሊን ኢንቫይሮንመንቱ ደስ ይለኛል ግን አንተም ማለት አልፈ መቀጠል ውስጤ መጠነቀ አላስቻለሽም ብዙ ሸክም ተሰማሽ ማለት ነው ውስጤ ደስ የሚለኝ ቦታ ይሆናል መጣ በባህሪ ደግሞ ትንሽ የሚቆረቆረኝ ነገር ካለ የትቼ መሄድ ነው ፈልገው መቆየት አልፈልግም እዛ ቦታ ማለት ነው ከዛ በቃ ቤትም አልተናገርኩ አንድ አመት ከ9 ወር ውስጥ ፕሮቪደንት ፈንድ ይቀመጥልሃል ከደሞዝ እየተቆረጠና የሆነ ራሴም የተወሰነ ያስቀመጥኩት ነበረ በቃ ምን ላድርግበት ብዬ ማሰብ ጀመርኩኝ ዘ በመጀመሪያ በፊልዴ መስራትን አይደለም የፈለኩት
بمجمري متالي حساب مالسنا ليلا نغروچن نو مسرات حساب كنت مكنياتو ودا فيلد كمتاو بزو اقم يطيقال بزو تشالنج يطيقال بزي يتوزاغبكن 6 ور ازاو قتلكن ازاو مسرابيت يين حساب يزو شو حالت جن بقى ب 6 ور است منم مستي دستهني ادل هيدالو ازا بيتم سمعت على السائلين بقى ستاينا منم بقى انتني ناطاهوني بفيتي نبرني من نساسا سرعه بوتاسيد سيد بطام يدبرني كذا بقى هي منم باينورني مالكوننا ملققي اسكب منم انكدي بزا ساعات درجتهم لا مكفات منم على السكو ملكك ياسكبتي ساسكبا اغاطامي دوم مالقاي اني كزي بفيت ياستمارين سون ايلمنتاري لي مكاري بدون باسبشات علينا اسبشبت نو سيلي اه اسبي بتالو كذا من السري نو كلهم سو من السري نو يلينيال كم سراون نكر علاق كذا من عرفكوين electrical license ለማውጣት ወሰንኩ ያንን ለማውጣት መጀመሪያ ኢነርጂ ባለስልጣን እጂ መፈተን አለብኝ ያው ለለፍሉ ደቅም አላቅም ዝም ብዬ ተነስቼ ሄድኩኝ ፈተና አዲስ አበባ ቤትም አልነገርኩ ስራ መልቀቅ እንደተስከባው ከዛ ቢሰሙ ምናልባት መልሰው ሊያስገቡ ይችላል ሊያስከ ቻሌንጅ አረጉኛል ብዬ ነው ከዛ እንትን አልኩኝና ሄጄ ኢነርጂ ባለስልጣን ስደርስ በርግጥ የዛን ቀን በኔ ሌቭል የሚፈተነው ፈተና የሚሰጥበት ቀን ነው ግን ሰዓት አልፈጃለሁ ከዛ ኔክስት ዊክ ምናምን ሲለኝ አይ እኔ ተመልሼ ስለሚር ስለማልቆይ ፈቱኝ ብዬ እንትን አልኩኝ እዛ ተዘጋጅ ተሻል ሲል አው ብዬ ገባ ተፈተንኩ ቲዮሪ ነበረው እሱን ፓሳረኩ ከዛ ፕራክቲክ ወደ ፕራክቲካል ኤግዛም ሄድኩ ፕራክቲካሉን ተፈተንኩ አለፍኩ ከዛ ወረቀቱ ሰጠ ከዛ መጥቼ እዚህ ንግድ ፈቃድ አወጣሁ ከዛ በፊት ሚከራይ ቤት እየፈለኩ ነበር ለቢሮ ምን ስፈልግ በጣም ውድ ነው ካለኝ ብር ጋር አይገናኝም ሁሉም ጋር ከዛ አንድ ጓደኞቼ እንደሆነ ጓደኛው ሚከራዩ ኢንፎርሜሽን ሲሰጡ ሄድኩኝና ሴትዮዋን ሳናግራት ታይዟል እናም ስትላይ እዛ አጋጣሚ የተያዘው ልጅ አልከፈለም ነበር እኔ እጂ ከፈልኩና ቢሮን ያስኩኝ ምንም መቀመጫ ወንበር ነው የለኝ ተከራየሁኝና እዛው ስቴ ዘምብዬ የከፈትኩ ጧት ማታ የሄድኩኝ ግን የከፈትኩ ያጸዳው ወጣለው ባዶ ነው ምንም ነገር የለም ከዛ ግዴታ ብር ደሞ ያስፈልገኛል ዛ በዚህ መሃል ፋዘር ሐዋሳ ዩኒቨርሲቲ ማስተዋቂያ አይቶ ይመጣና ይነግረኛል ዛ ካልኩሌሽን ሰራው ያው ሚከፈለኝ በዚህ ያህል ደሞዙን እንዲማስቀመጥ ምናም ብዬ ይሞላልኛል ብሩ ስለዚህ ሐዋሳ ዩኒቨርሲቲ ላስተምር ገባሁ እዛም በቴክኒካል ዲፓርትመንት ኤሌክትሪካል ኢንጂነሪንግ ውስጥ ልጆችን ላብ ማሰራት ጀመርኩ ላብራቶሪ ዲጂታል ኤሌክትሮኒክስ ላብራቶሪ ያሰራው በቃ ለተወሰነ ጊዜ መጠበቅ ስላለብኝ ቢሮም አለ ክፍያ እየከፈልኩኝ ያው የተወሰነ ፈርኒቸሮች እያሟላሁ አንድ ሁለት እያልኩ እያሟላሁ መሄድ ጀመርኩኝ ግን ሐዋሳ ዩኒቨርሲቲ ደግሞ ገብቼ እያለም ቤቶች ልማት ደግሞ ድጋሚ ማስታወቂያ ይወጣል ሲወጣ ገባ እዛ ያው ሳይመልቲመስሊ ማለት ነው ከዛ ያው ብዙም እንዲያቀጥር ለምደም ደሞ ስለሌለኝ እንትኖቹን አላቃቸው ፈጎቹን አላቃቸው
ሁለት ላይ መንግስት መስራ ቤት አንድ እንተንታብሎ መስራት እንደማይቻል አላቀምኒ ያሰራው ነው። ከዛ ያው ቤቶች ለማት 45 ቀን ሰራው ኤሌክትሪካል ኢንጂነር ሆኜ። ከዛ በኋላ ያው በኢንጂነሪንግ ምን ይሰራል ለዛ ኤክስፒሪየንስ አግኝቻለሁ። ከሰላም ደግሞ ምን ተምሬያለሁ በጣም ቴክኒካል ነገሮችን ነበር እዛ የተማርኩትና ያወቅኩት። በተለይ ደግሞ የሥራ ዲሲፕሊን በቃ ስነ ስርዓት ያስፈልጋል ሥራ ሲሰራ የሚለውን እዛ አወቅኩኝ። ሐዋሳ ዩኒቨርሲቲ ደግሞ ከተማሪዎችን ማኔጅ አርገ ነው መታሰራ። ያ ደግሞ አንድ ለካምፓኒ ማኔጅ እንዴት እንደማረግ ግባት ሆነኝ። ከዛ ምን ወሰንኩኝ ሁሉም ያስፈልጉኝም ቢወሰንኩኝ ይበቃቸዋል። ያው በቃ ሁሉም ስለማያስፈልገኝ አሁን ቢሮ ላይ ፈርኒቸሮችን ማሟላት በቃ ትንሽ የተወሰነ ጊዜ ቻሌንጅ እንደሚገጥመኝ አውቃለሁ። ከዛ ገባው። ከዛ አንድ ቢኒያም ይባል የሰላም አርክቴክት ባለቤት ነው አሁን ኮንሰልቲንግ ባለቤት ነው ሰላም አርክቴክቶችና ኢንጂነሪንግ እዛ ባለቤት ነው። በወቅቱ ዲዛይን ይሰጠኛል ኤሌክትሪካል ያው ሙሉን ስራውን ይወስድና ኤሌክትሪካል ዲዛይን ለኔ ይሰጠኛል ኤሌክትሪካሉን ሰራለታለሁ። ያው ቶሎ ስጨርስ ቶሎ ሌላ ዲዛይን ይሰጠኛል ማለት ነው። ስለዚህ ምን ያገኘው ስራው መምጣት ጀመረ ማለት ነው። ከዛ በኋላ 2010 ላይ ነው በቃ የኔ የድርጅት ይሄም የካምፓኒ ተርኒንግ ፖይንት ብዬ ማስበው 2010 ላይ ቡና አጠቃላይ ሆስፒታል ላይ ኤሌክትሪካል ሙሉ ሜንቴናንስ ይወጣ። ከዛ ያ ስራ ላይ ተሳተፍኩኝ። ከዛ ያ ሆስፒታሎች ብዙ ኤሌክትሪካል ችግሮች ያለባቸው ላይ አሁን ላይ የተሳተፍኩ እገኛለሁ ኤሌክትሪክም ኤሌክትሮሜካኒካል ያው አጠቃላይ እንደዛ ነው እንግዲህ ወደ ስራ የመጣሁት። ሚገርም ነው ማለት አሁን እንዳልሽው እንግዲህ ምንም በሌለበት በድግ ብሎ እንሚታይሽ ነገር ነበር ያን ያችን ቢሮ ከፍተሽ ስገቢ ፈርኒቸርም የለም ምንም የለም እያጸዳው ወጥቼ ሄዳለሁ ለሻል ግን እያጸዳሽ ትወጫለሽ እንጂ በአምሮሽ ግን የሚታዩ ፈርኒቸሮች አሉ ይያስባሉ ስራው እንደይመጣ ሁላስብ ያለውና እንደው ከዚህ አንፃር በተለይ በቤት ክርስቲያንም ያሉ ወጣቶች ብዙዎቹ ገና ስኪሟላ ብለው ብዙ የተሟሉ ነገሮቻቸውን ያጣሉና እንደው ከዚህ አንፃር ምን መልእክት ታስተላልፋለሽ እንደው ምን ማንሳት እንችላል ማስተማር እንችላል? እኔ ማነሳው ያው ሁሉንም ነገር የሚሰጠው እግዚአብሔር ምንም እኔ የሆነ ከሰው የተለየ ምንም ነገር የለኝም። አንድ ማሰበው እግዚአብሔር ለሰው ልጅ ከሰጣቸው ነገሮች አንዱ ለሁላችንም 24 ሰዓት ጊዜ ሰጥቶን ለሁላችንም ማግኘት የምንችለውን ያህል አቅም ሰጥቶን ግን ያንን አቅማችንን አውቀን እንድንጠቀም ይፈልጋል እግዚአብሔር። ስራ የሚሰጠው እግዚአብሔር እኔ ማስበው እና በቃ አሁን ላይ ያለኝ አስተሳሰብ ሁሉንም ነገር የማድረግ ስልጣን ያለው እግዚአብሔር ነው። በቃ እግዚአብሔር ነው ሁሉንም ነገር በህይወትክ የሚያደርገው። አንድ በመስጠት ብቻ አይደለም እግዚአብሔርነቱ የምናውቀው በመከልከል አንዳንድ ነገሮች አንዳንድ ስራዎችን ይከለክላል። ለምን በቃ ያ ነገር ላንተ ስለማይሆን ወይ ደግሞ ከሆነ ከአደጋ እየከለከለ እየጠበቀክ ስላለ እንደዚህ አይነት ማስተዋል ያለኝ አሁን ሁሉንም ነገር ያው እኛ እንሮጣለን እንላፋለን ለምድራዊ ነገሮች እንጓጓለ የሆነ ነገር ለማግኘት የሰው ልጅ እግዚአብሔር ካለው
منم بمدرم هيواتو يتساقى اللتن دايهون يمي كالك لون غريلا جنان የኛን ነገር በሰውች ሰውች ሊከለክሉ ሊያሳጡንም አይችሉ እግዚአብሔር እስካለ ማለት ግን ማመን ደሞ አለብን እግዚአብሔር ማመን መታመን አለብን በጣም ያው አንዳንዴ በጣም ከውስጥ ጋር ተታገላለ ለምን ይሄ ይሆናል ለምን በእኔ ይሄ ደርሳል ለነን እንችላለን ግን እግዚአብሔር ሁሉንም ነገር የሚሰጠው እግዚአብሔር ግን ደሙ በሰጠን እግዚአብሔር ሲሰጠን እንድና መሰግን እንጂ እንድንኩራራበትም አይደለም በቃ ማመስገን ያለብን እግዚአብሔር ሲሰጠን እንጂ ያ የተሰጠን ነገር እኛ እንዳመጣ አይነት ስሜት ሊሰማን አይገባ እኛ ምንም እዚህ ምድር ላይ ለምሳሌ ስትተኛ እንደምትነቃ አስበለው ግን በራሱ ጉልበት አይደለም በራሱ ጉልበት ሚነቃ ማለት ነው ተኝቶ ሲነሳ ሚያነቃው እግዚአብሔር ራሱ ከእንቅልፍ እንጂ አንዳንዴ የሆነ ነገሮችን ያገኛል ስኬት ብለን መንጠራው አለ በምድራዊ ያጠራል እነዛን ስኬቶች ስናገኝ የሰው ልጅ ራሱ እንዳመጣ አይነት ስሜት ይሰማዋል እነዛ ነገሮች ሊሰሙን አይገባ ምክንያቱም ከኛ ከሆነ ነገር አይደለም የሚመጣውና ነገሮች የሚሳኩት ከእግዚአብሔር ስለሆነ ነው ሁሉም ነገር እናም ደግሞ በቃ እዚህ ምድር ላይ ስትኖር እንዴት ነው የተሰጠ ስራ አለ ምድር ላይ ስትኖር ያንን ስራ መስራት አለብህ ኃላፊነት አለብህ ያንን ስራ መስራት አለብህ ለዛ ነው ያ እግዚአብሔር ይባርክሽ በጣም የሚገርም ሐሳቦችን ነው ያነሳሽው የሚሰጠው እግዚአብሔር ነው እግዚአብሔርን ተስፋ ማድረግ ከዛ ደግሞ መንቀሳቀስም ያስፈልጋል እግዚአብሔር በሰጠን ብዙ ችሎታን ሰጥቶናል ብዙ ነገሮችንም ሰጥቶናል በሰጠን ልክ ግን ልንንቀሳቀስበት ይገባል ነው በመሃል ምናልባት እንዳንንቀሳቀስ የሚያደርጉን በዙሪያችን የምናያቸው ምክንያቶችም ከጎናችን ካሉ ሰዎችም ለኛ መልካም ከመአሰብ ብዙ እንቅፋት ሊሆኑ ይችላሉ እግዚአብሔር ያየልን ነገር ለማድረግና ቆራጥነት የልብ ቆራጥነት ያስፈልጋል ምክንያቱም አሁን ዞር ብለን ስንመለከት ያንቺን ትንሽ ቻሌንጅ የሚያደርጉ ነገሮች ነበሩ አሁን ግን ሁለት ካምፓኒዎችን አሉሽ በእነሱም እየሰራሽ ነው የምትገኙና ቀድም ወደ አነሳው ጥያቄ ልምጣና አሁን እነዚህ ሁለቱን ካምፓኒዎች እንግዲህ ይዘሽ እየሰራሽ ነው ያሉትና በዋናነት ምን ምን ላይ ነው የሚሰሩት እዚህ ሐዋሳ ላይ ነው ያሉት በዋናነት የሚሰሩት ኤሌክትሪክ እና ኤሌክትሮሜካኒካል ስራዎች ነው ኤሌክትሪክ ማለት ከቤት ዲዛይን አንስቶ የመንገድ መብራት ጀነሬተር ጥገና ጀነሬተር ተከላ ሆስፒታሎች ላይ ኤክስሬ ማሽን ከመግባቱ በፊት የኤክስሬ ማሽን ኢንስታሌሽን እንሰራለን አንዳንድ ደግሞ ሳይት ወርኮች ያላለቁ ገመድ ስራዎች ውስጥ ለውስጥ የሚሄዱ የገመድ ስራዎችን እንሰራለን የገመድ ስራዎችን እንሰራለን አንዳንዴ ደግሞ ዲዛይን ላይ የዲዛይን ስህተት ካለ እነዛን ነገሮችን እናስተካክላለን እኔ ብቻ ሳልሆን ከኔ ጋር የሚሰሩ ደግሞ ፓርትነሮችም አሉ ፓርትነር ካምፓኒዎች አሉ አብረው የሚሰሩ ከለላ ኮንሰልቲንግ የሚባል አለ አብረው የሚሰራ ሰላም አርክቴክት ያልኩ ሁለቱ እንደ ፓርትነር ጓደኞች የማሉ መሀንዲሶች ጤንነት ተሻለ የሚባል አለ አሁን ከሱ ጋር ምሰራለው ኢንጂነር ወርቅ አገኘ የሚባል አለ እሱ ከሱ ከሰራለው ፍሬው ብቻ ብዙ ናቸው ቲም
አሉ ፓርትነሮች ስራ ስራው ያው ተያያዥ ስለሆነ ኤሌክትሪካል ብዙ ጊዜ ከወይ ከሲቪል ወርክ ጋር ያያዝ አጠቃላይ ማለት ነው እነዛ ነገሮች እንሰራ ሜንቴናንስ ካለ ከዚህ በፊት ተሰርተው የኤሌክትሪክ ችግር ያለባቸው ሶላር ኢንስታሌሽን ከጃይዜድ ጋር እንሰራለን ማማከርም እንሰራለን የማማከር ስራ እነዚህ ናቸው እግዚአብሔር ይመስገን አንድ ወዳጅ እንደው ይሄን ጥቅስ በዚህ መልክ አይቼው አላውቅም ብሎ ዘጸአት ምዕራፍ 20 ላይ ያለውን አንብቦልኝ ነበር እና ያነበበልኝ ዘጸአት ምዕራፍ 20 ከቁጥር 10 ላይ ያለውን ስለ ሰንበት የተጠቀሰውን ጠቅሶ ቁጥር 10 ላይ በተለይ እንደዚህ ነው የሚለው መጽሐፍ ቅዱስና ሰባተኛው ቀን ግን ለእግዚአብሔር ለአምላክ ሰንበት ነው አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆች ውስጥ ያለ እንግዳ በርሱ ምንም ሥራ አትስሩ የሚለውን ጥቅስ ተጠቀሰና እኛኮ በአሁኑ ጊዜ በተለይ ብዙ ሰዎች ሰንበት ችግር በስራ ችግር ይላሉ እግዚአብሔር ለካ የጠራን 6 ቀን ሰርተን 7ኛው ቀን ስናርፍ በእኛ ስር ያሉት ይረፉ ማለት በውስተዋቂነት የራሳችሁ ስራ ይኖራችሁ ራሳችሁ መታስተዳድሩት ያ ቢሆን እኮ የሰንበት ችግር አይኖርብንም ብሎ ሲናገር አስተውሳለሁና እናሁን ልንልሽ ፈልጌ ነው አሁን አንቺ ካምፓኒ ማለሽ በካምፓኒ ስር ደግሞ ሌሎችም አሉና አገልግሎትሽን ደስ ባለሽ ልብሽ በፈቀደው ያክል ማንንም ተጽኖ ሳይረክብሽ ታረጋለሽና አገልግሎት ምን ይመስላል በፊት በውዳሴ ኳየር ታገለግ ነበር አሁንስ ምን ይመስላል አገልግሎት እንደባገልግ ያገልግሎት ህይወትሽ ምን ይመስላል እንደኔና አንዳንዶች እንቅፋት ያለበት ነው ወይስ አሁን እንዳልነው እንዳውም ለሌሎች ነጻነትን በመስጠት ምን ሰጥቶሻል ይሄ የራስሽን ካምፓኒ ዞ መስራቱ ለራስሽን ካምፓኒ ጂ መስራቲ በርግጥ ይባላል የጊዜ እንደው ሐላፊነት ስላለብ እንደው ሞር ያጸናንቃል ምክንያቱም አንተን ይፈልጋ አንተ ማኔጅ ማድረግ አለብህ ብዙ ነገሮችን ግን ሰንበትን ያው ቅዳሜን ባልሰራ እነሱም ባይሰሩ እንትን የሚላቸው ሰው የለም ቅዳሜን እንትን አይደለም ፉሊ ለእግዚአብሔር ነው ምክንያቱም ሰንበት ስለሆነ ማለት ነው ነገር ግን የራስ ድርጅት ሲሆን አንተ በሮጥከው መጠን ነው እንትን የምትለውና ብዙ ኃላፊነቶች ደግሞ ስለሚኖሩ እነዛን ኃላፊነቶች ግዴታ የምታሳካው አንተ ጊዜህን 24 ሰዓትህን ከፋፍለ በመጠቀም ነው እና አገልግሎት ያው በፊት በውዳሴ ኳየር ነበር ማገለግለው ያው አሁን እንደ አገልግሎት እያገለገልኩ ያለሁት ያው ቤተክርስቲያኑን ሳረብሽ ቁጭ ብዬ በመስማት ነው ማገለግል እንዲህ ከጀርባ ከሚያገለግሉት ነሽ ማለት አላወራም ጎን ለጎን በደንብ አዳምጣለሁ ያው ከእግዚአብሔር ጋር ከጉባኤው ጋር ህብረት ታደርጋለህ ከዛ በተረፈ እንዲህ መድረክ ላይ ምናምን አይደለሁኝ ጊዜ መድረክ ሰው አይደለሽ ድሮ ግን የውዳሴ ኳየር ላይ ታገለግል ነበር ውዳሴ ኳየር ላይ አገለግላለሁ አሁን ላይ ያው በተለያየ ምክንያት ግን ስንሰበሰብ ያው በዛው አገልግሎት እሳተፋለሁ በውዳሴ ኳየር አገልግሎት ማለት ነው ግን ያው አሁን እያገለገልኩ ያለሁት በመስማት ነው መልካም ምልልሽ ፈልጌ ነው ያንን ያነሳውት ምንድነው አሁን የራስ ካምፓኒ ሲኖር እንደፈለክ እንደራስሽ እንደሮጥሽው ልክ ነው ስኬት የሚመጣው
ስለዚህ በቻርሽ ወንስን ትሮጫለሽ የእግዚአብሔርን ግን ለእግዚአብሔር ታረጋለሽ ያን እግዚአብሔር ለእግዚአብሔር በማረግ ላይ የማንንም ተጽኖ አይኖርብሽም ምክንያቱም ድርጅቱ የራስሽ ስለሆነ በሌላ ሰው ጥራስ ግን ተቀጥረው የሚሰሩ ሰዎች ብዙ ጊዜ ንጻነቱ አይኖራቸው እንደዛኛው ሰው ይፈቃድ ስለሚሄዱና ከሱ አንጻር ልንፈልጌ ነው በተለይ በዚህ በይሄ ምንድነው የሥራ ፈጠራ ላይ ብዙ ወጣቶቻችን የቤተክርስቲያን ምእመናን ሞር ትኩረት እንዲያደርጉ ከሚል አንጻር ነውና ምክንያቱም እንደናንተ አሁን ያሉ ሰዎች እንዳውም ለሌላው የሚሰጡ የሚተርፉ ሌሎችን የሚያስጠሩ ሥራ የሚፈጥሩ ናቸውና ከዛ አንጻር ላይ ፈልጌ ነው ያን ጥያቄ አነሳውትና ጥሩ አድርገሽ ነው አንቺም ያስቀመጥሽው እንድሮጣለን ያልሽው እውነት ነው ሙሉ ነጻነት አለኝ ያልሽው እውነት ነው በቤተክርስቲያን ደግሞ ምናልባት አንቺ አልጠቀስሽውም እንጂ ቁጭዬ ነው ማዳመጣልሽ እንጂ እኔ ቁጭ ብለሽ አላየሽው ምክንያቱም በቀደም እንኳን ለሥራ መተን የኛን ጊዜያዊ ስቱዲዮ ለማቋቋም እዛ ታቦር ቤተክርስቲያን ላይ የቀጣ ስርጭት ስለነበረ ያን ስንሰራ በፍጥነት መተሽ ከሆኑ ልጆች ጋር ይመስለኛል ስትሯሯጡና የፈለግናቸው ነገሮች ማታውኑ ሶኬቱ ምኑ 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 እንትራውና እኔ እንደውም እንደ ቸርች ሜምበር እንደ አንድ የቸርች አባል ነው እንጂ አይዮት እንዲ ባለሙያው ነሽ ኃላፊነቱ ያንቺ እንደሆነ ማላወቁ ነበርና ቁጭ አላልሽም ልልሽ ፈልጌ ነው ቁጭ ለሽ አዳማጭ ተሳሳሪ ከጀርባ የሚያደምጡ ሰዎች ድምጻቸው ኮለልሎ እንዲሰማቸው ድምጹ አምልኮ ሳይረብሽ ይሄን ሁሉ ቴክኒካል ነገር መስሩት እናንተ ናችሁና እንደውም ከጀርባ ሆናችሁ ትልቁን ስራ መስሩት እናንተ ናችሁ ይሄ ነው ማስበውና ከዛ አንጻር ነው ይሄንን ያነሳሁት እግዚአብሔር ይባርክሽ በጣም ነው ማመሰግነው ተመልካቾቻችን ምናልባት ከዚህ ከውይይታችን ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን ወጣት ነች እንደገናም ደግሞ በዚህ ማሐዋሳ ላይ የሁለት ካምፓኒዎችም ባለቤቱና ማንንም ያላየውን እግዚአብሔር በልቦ ያስቀመጠው ነገር ከእግዚአብሔር ጋር አሳክታ አሁን ጥሩ ደረጃ ላይ ጥሩ ስራን እየሰራው ነው ብላናለችና ይሄንን ትልቅ ትምህርት ልንወስድ ይገባል በያስባለሁ እንደው በዚህው ባገኘውት እንዳንቺ ያሉ የሚመኙ ብዙዎች አሉ ስራቸው ስኬት አግኝተው ቀድም ቁልፍ ነገር አንስተሽ ነበር ለአንቺ የሚሆን ኢንካም ታገኚ ይሆናል ግን ለሌላው ካልተረፈ ሰው ምን ዋጋ አለው ሌላው መደገፍ ካልቻለ እና ያ ነገር ፍንቅል አድርጎሽ እርግጠኛ ነኝ በዙሪያሽ የቸገረሽ ነገር ነው አይደለም ግን ያንን ሌሎችንም እረዳለሁ በሚል ሌላ ስራ ልሰራ ይገባል አቅሜ ይሄ ብቻ አይደለም ብለሽ ለአቅምሽ የሚሆን ነገር ያርክሽውና ከዚህ አንጻር እንደው ለተመልካቾች ወጣቶች እህቶች ያሉ እና ለነሱ ምን ምታስተላልፊ መልእክት አለ እኔ ለወጣቶች ማስተላልፍ የምፈልገው መልእክት በአንደኛ ደረጃ ምን አስባለሁ ሁሉም ሰው 24 ሰዓት ተሰጥቷል ያንን 24 ሰዓት በአግባቡ መጠቀም አለበት ለስራው ሰዎች ጋር ለመድረስ አንዳንዴ ሰውን ይፈልጋልና ለነዛ ሰዎችም ለመድረስ ከፋፍለው መጠቀም አለባቸው ሲቀጥል ደግሞ እግዚአብሔር የሰጣቸው ነገር ፈልገው ማግኘት አለባቸው እግዚአብሔር ለሁሉም ሰው ችሎታ ሰጥቷል ለሁሉም ሰው ችሎታ የሌለው ሰው የለም ሁሉም ሰው ችሎታ አለው ግን ያንን ችሎታውን ፈልጎ ማግኘት አለበት ራሱ ሰውዬው ማለት ያን ችሎታውን ደግሞ ካገኘ በኋላ እኔ ምን በያስባለሁ ስራ እስቲ ባይከፈለኝ ምንድነው በሰራ ውስጥ ሊያስደስተኝ የሚችለው ነገር ያንን ሲያስብ የሚመጣለትን ነገር ቢሰራ ስኬታማ ይሆናል ምክንያቱም መጀመሪያ ሐሳቡ ምንድነው በዛ ስራ ስለሚደሰት ስለሚሰራ ገንዘቡ መምጣቱ አይቀርም አንድ ነገር ወደኸው ስትሰራ ያ ነገር ምን ያመጣልሃል ኢንካምም ጀነሬት ያረጋልህ ይሄዳል እና በውስጣችን ያለውን እምቅ ኃይል መጠቀም አለብን ማለት ነው ለወጣቶች ማስተላለፍ የምፈልገው መልእክት ይሄ ነው እናም ደግሞ ሲሰጣቸው ደግሞ መስጠት እንዳለባቸው
ለመስጠት ደግሞ እስኪ ሰጠንም ደግሞ መጠበቅ ይገባል። ለምሳሌ አንዳንዴ ሰዎች እስኪ ሰጣቸው ብዙ ነገር እስኪ ያገኙ ይጣበቃሉ ለመስጠት። ግን ለመስጠት ያለን ነገር በቂ ነው። አንድ ሰው 10 ብርን ማካፍል ከሆነ በጣም ብዙ ብሮችን ሲያገኝ አካፍል። ከትንሹ ከራሳችን እያካፈልን ግን ምን ይሄድ ከሆነ እየተሰጠን እየተጨመረልን ነው የሚሄድ። እና ያንን ነው ደግሞ እግዚአብሔርን ደግሞ በጥልቀት ማመን አለብን። መታመን በእግዚአብሔር። ምክንያቱም ሁሉን አድራጊ ሁሉን ሰጪ ሁሉን እኛ እግራችንን አዘን አይደለም። ቆይ እስቲ አሁን ለራመድ አልራመድ ምናም ያለን አይደለም እንራመድ። ግን እንዲው በቀላሉ ነው ምናደርገው አይደል? ስትራመድ እኔ ስራመድ አስቤ አይደለም እንራመድ። ግን ሙሉ ጤናችንን የሚሰጠው እግዚአብሔር ነው። ሁሉ ነገር የሁሉ ነገር ሰጪ እሱ እንደሆነ ካመነ ምንም በቃ እኛ በራሳችን ትንሿን ነገር ብቻ ነው እግዚአብሔር የሚፈልገው። ትንሿን ነገር አንዳንዴ በጊዜ ከእንቅልፍ መነሳት ሊሆን ይችላል። አሁን አንዳንዴ ምን አለ አሁን አንዳንድ ሰዎች እኔ ጠዋት መንቃት አልፈልግም ይላሉ። ሁሉም ደስ ይለዋል። እኔ አሁን ብተኛ ደስ ይለኛል። ደስ ይላል እኮ ተኝቶ መብላት። አሁን ተኝቼ ሰው እንደው በቃ ደስ የምቾት አለ። ግን ከዛ ምቾቴ ተነስቼ የማልሄድ ከሆነ የፈለኩበት ቦታ ላይ መድረስ አልችልም። በጠዋት መነሳት የኑሮ ዲሲፕሊን ያስፈልገናል። ስራ ስንሰራ ደግሞ ተቀጥረን እንድንሰራ የራሳችን ድርጅትም ቢኖረን ተቀጥረን ስንሰራ ምንና እንትን በስርዓት ማንሰራ ከሆነ የራሳችንን ድርጅት በስርዓት አንመራ። ያልኩ ቅድም የስራን ስነ ስርዓት የተማርኩበት ድርጅት ያልኩ ሰላም ብዙ ነገር ነው የተማርኩበት። ምክንያቱም በቃ ስራ ሲሰራ በጣም እንዴት ልበል በስነ ስርዓት ነው በቃ በስነ ስርዓት የፈጠነ ስርዓት ያለው ስራ። ስለዚህ ስንኖር ስርዓት ያስፈልገናል የራሳችን ስርዓት። ስለዚህ እነዛን ነገሮች ማስተዋል መቻል አለብን። እነዚህን ነገሮች ደግሞ አስተውለን ካደረግን የማንደርስበት ቦታ የለም። ሁሉም ነገር በመጀመሪያ ያው የተፈጠርንበትን አላማ ግን ማወቅ አለብን። ማንም ሰው እዚህ ምድር ላይ ያለ አላማ የመጣ የለም። እግዚአብሔር በአላማ ነው የሚያመጣ። ስለዚህ ያንን አላማ አውቀን ያንን አላማ ደግሞ ለማሳካት የሚጠበቅብንን ዋጋ መክፈል አለብን። ግዴታ ነው። እግዚአብሔር ይባርክልኝ። በጣም ነው የማመሰግነው። በተለይ በአድማጭ በተመልካቾቻችን ስም ፈቃደኛ ሆነሽ እዚህ ተገኝተሽ ይህንን የህይወት ልምድሽን እንድታካፌን ፈቃደኛ ስለሆንሽ እግዚአብሔር ይባርክልኝ። በጣም ነው የማመሰግነው። በጌታ የተወደዳችሁ አድማጭና ተመልካቾቻችን ሆፕ እንግዳን በሆፕ ቻናል ኢትዮጵያ ተዘጋጅቶ የሚቀርበውን እየተከታተላችሁን የነበረው ዛሬ በተለየ ሁኔታ እንግዳችን በመሆን የቀረበችው ውቢትን ኢንጂነር ውቢትን እጅግ በጣም አድርገን ነው የምናመሰግነው። እንግዲህ በዚህ በሐዋሳ ከተማ የሁለት ካምፓኒዎች ባለቤት ነች። ውቢት ኤሌክትሪክ ኤንድ ሜካኒካል ካምፓኒ አላት። እንደዚሁም ደግሞ ወገግታ የተባለም ካምፓኒ አላት። በዚህ እድሜዋ ለብዙዎች ስራ መፍጠር ምክንያት እንደገናም ደግሞ ለራሷም ለቤተ ክርስቲያኗም ደግሞ በረከት በመሆን በተለይ በዚህ በሐዋሳ ታቦር ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ሙሉ የኤሌክትሪክ ስራዎችን ሰርታ ነው ያገኘናት እና ቤተ ክርስቲያኑ ሲያመሰግናት ብዙ እኔ ከፊት ለፊት አልወጣም ከኋላ ነኝ አለች እንጂ ብዙ ነገሮችን ከኋላ ሆኑ በቤተ ክርስቲያኖችን በዚህ አጥቢያ ቤተ ክርስቲያኖችን የኤሌክትሪካል ነገራቸውን በተለየ ሁኔታ እቃም በመርዳት እንደዚሁም ደግሞ ስራውን በመስራት ዲዛይን በማድረግ ትልቅ አስተዋጽኦ ያደረገች እህታችን ናት፣ አገልጋይ ነች። እግዚአብሔር ይባርክሽ ማለት ትፈልጋለሁ በእናንተ በአድማጭ በተመልካቾቻችን ስም። ቁም ነገር እንዳገኛችሁ ተስፋ እናደርጋለን። እግዚአብሔር በውስጣችን ያስቀመጠውን ክህሎትና ችሎታ
ልንጠቀምበት ይገባል አሁን ያለንበት ቦታ ብቻ አይደለም ከዛ በላይ እግዚአብሔር ስለናንተ የሚያየው ነገር አለና በተለይ በውስጡ የተቀመጠው ነገር ለሌሎች መትረፍ ይገባኛል ቦታ ይሄ አይደለም በሚል ከነበረችበት ቦታ ላይ አሁን ወዳለችበት ደረጃ የምትሄድበትን አቅጣጫ ይዛ በብዙ ቻሌንጆችን ብታልፍ መጨረሻ ላይ ግን እዚህ ደረጃ ደርስ አግኝተናታል እንግዲህ ቀሪው ጊዜ ደግሞ ከዚህ በላይ ስኬትን የምናይበት እግዚአብሔር ስራሽን የሚባርክበት ሐሳብሽን ጉልበትሽን ሁሉ ባርኮ ሞያሽን ሁሉ ባርኮ በተለየ ሁኔታ ደግሞ የምትባረክበት ለምን እንገናኝበት ጊዜ ኖራሉ እየተስፋ አረጋለሁ ለዛም ጸሎትና ምኞታችን ነው ለዛሬ ግን እጅግ በጣም አርገና መሰግናለን ጌታ ይባርክሽ እናንተም ተመልካቾቻችን ባላችሁበት እግዚአብሔር ይባርካችሁ በሌላ ፕሮግራም እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን ጌታ ይባርካችሁ